እሺ በለኝ። እንዳላስቀየምሽ ነው መሽ ወርዘ ይጂ በቃ እናቃለን። ብሩ እንዳላት ግን ለእኛ ትሰስታለች። ለእኛ ትቆጥ ያንን ሁሉ ብር ነበራት አይደለ? እኛ ግን ቤት ውስጥ የሚላስ የሚቀመስ የለም ነበር። እንደዚህ ማድረግ አልነበረብሽም። እሺ አሁን ካሜራ የት አለ? ስራ ቤት ነበረች፣ ስንጠማ የት ነበረች? እኛ ስላለንበት ሆነ ፊርማ ነገር ያስፈልጋል ተብሏል። ጭውን ሰምቻል። ይዜ ነው አራስ ድሮ ሊሆንልሽ አለች። ለእኔ ራሱ እህቶቼ ነጣውት መስሉ ምክንያት እንግዲህ ተመልካቾቼ ያው በተነገረኝ መሰረት እዚህ ጋራጅ አካባቢ እንደሚሰራ ተነግሮኛል። እዚሁ ታገኘዋለች ተብያለሁ። ወደ እሱ እየሄድኩ ነው። ያው ያለውን ነገር አውርተን ችግሩን እንፈተዋለን ብዬ አስባለሁ። ልጁም እንደተነገረኝ ያው ትምህርቱንም አቋርጦ ወደ ሱስ እንደገባ ተነግሮኛል። ነው ያለውን ሁኔታ እስቲ አብራችሁን ቆዩ። ያለውን ነገር እስቲ አብረን እንዲህ ተከተሉ። እንግዲህ የተባልኩ ሰው ይሄ ነው ነው መሰለኝ። እንዴት ነህ? ሰላም ነው? ሰላም ነው። እንዴት ነህ? እግዚአብሔር ይመስገን። አቤት። ተሳሳትኩኝ። እህት ነበር የላችሁ። እንዴት ነህ? እህቷ ታላቅ ምን ልትሆን? ምን ሁኚ ብላ ነው የላክች? አይ ምንም ሁኚ አላልችኝም፣ ግን ላውራ ፈልጌ ነበር። ስለምን ጉዳይ ምትሆ ስለ እሷ? አይ ምን ላይ እንዳለች ነው ማወቅ አልፈልግም። ማወቅ አልፈልግም ምን ላይ እንዳለች። ለምን አትመጣም ስትፈልግ? ምን ማለት ነው? ታድለች በእሷ ምክንያት መሰለ እንደዚህ ፀሐይ እየበላን እዚህ ጋር ሆዳችን እያረረን እንሰራ። ይህ ምን ማለት ነው? ቀልጃለች ነው? አይ ረጋ በልና እናውራሻል። ምን መረጋጋት ነው? ምን ስለ እሷ መስማት ምን ላልፈልግ በእሷ ምክንያት መሰለኝ እንደዚህ በሽተኛ ሆኜ እዚህ ጋር ቆሜ ፀሐይ የበላኝ እንደዚህ አይነት ስራ መሰራው። አይ ስልክ ዝም ብለህ ከምትፈርድባት ማውራት አይሻልም? እናውራና ያለውን ነገር እዚህ ስለምን ጉዳይ ነው? ስለሷ እስኪ ምን ልትይኝ ነው? ምን ልትይኝ? ያው ርቃችኋታል። አንቺም እንደ ሌሎቹ መተሸየት ቅብርቅስ ይሆን አለትኛ። አይ እንደ ሌሎቹ አይደለም እንዴ ራሷን ለማጥፋት የምትሞክር አይነት ህት ያላችሁ እና ለምን ምክንያቷን እንኳን ለምጠይቃችሁ ለምን ልትረዷት አልሞከራችሁ? ኧረ አታስቢ በእናትሽ። ምን ሆንኩኝ ብላ ነው? ምን ሆንኩኝ ብላ? አይ እኔ እንደዛ ነው የሰማሁት። እና እኔም ደግሞ ያለውን ነገር ስጠይቃት ምክንያቷን ነግራኛለች። ብዙ ምክንያቶች አሏት። እናንተም ርቃችኋታል፣ ልትረዷትም ትሪት ልታደርጓትም እንደ ወንድም እንደ እህት እየሆናችሁላት አይደለም። ምን እንሆንላት? እሷ በበሯ እየስጨፍር ስትዝናና እንደ ልቧ ስትሆን እኛ እዚህ ታረለና ከፍቶኛል። በእናትሽ ዞር ቤት ኑን። እንዲከፋ እኮ አይደለም ወይ የሆነ ቦታ ቁጭ ብለንም ማውራት እንችላለን ከፈለግ። እየሰራው ስለሆነ አንተ ነው የምጠብቀው። እዚህ ጋር ነው ሁሌ የምጠብቀው ወይስ ሌላ ቦታ ልሰራ? እዚህ ጋር እና ወደዚያ እነዚህ ምናምን መኪኖች የምጠብቃቸው መኪኖች ናቸው። ሌላ የምትሰራው ስለሌለ ቦታ ነው ሌላ ምሰራው። ምን ስራ አለ? ሰዓት ምን ሰርተሽ ትበያለሽ? እንደዚህ አይነት ስራ ካልሰራሽ መማር ኖሮማ ተይበናሽ። ብዙ ማውራት እየፈለግኩ ወደ አታስብሽ እንዴ? ለማውራት ጥሩ ሆና ብንማር ኖሮ የት ለደረሰ እንዴ? ለማፈጥሩ ፋሪዮ ይህንን የሰው መኪና የፀሐይ እየበላን 10 ብር እና 5 ብር ምን ለቃቅም ወደን አይደል? እኔ ግን ጥሩ ህት ነው ያለችው። እኔ እንደዛ ነው የማስበው። ለካሽ ነው እንዴ መጣሽ? አይ እኔ ካወራኋት በኋላ እናንተ ነው በጣም ከኛ በላይ ለአንቺ ተቆሰቆሽ። አይ አይደለም፣ እኔ ባለው ሁኔታ እንዲቁጭ እንድናወራ እና ያለውን ነገር እንድትፈቱት ብዬ ስላሰብኩ ነው። እስኪ ንገሪ እስኪ ምን ልስማሽ? እስኪ ምን ብላ ደግሞ አንቺ ላከች? ቢያንስ ወንድም ነው አይደለ? እንደ ወንድም እህት አለው አይዞሽ በርቺ እንደማለት። እናንተም ከገፋችኋት ማን አላችሁ? ልጅ እናትም እህትም አልነበራችሁ? እሷ አይደለች እናትም እህትም ሆና ያሳደገቻት? እናቴ ሆና ብታሳደገ እንደዚህ ጎዳና ብራችንን ወስዳ ወርውራ ነው ይህንን እየሰራን ባዶ ዕዳችንን በቀን አንድ ዳቦ እየበላን እኛ የምንሰራው ምን? እሷ ይህንን አታስብም? እና ይህንን ረስታው እኛን ማራቋን ረስታ ነው እንደዚህ የምትሆን? እናንተ እኮ ናችሁ ትታችሁ የወጣችሁ። እንደነገረችኝም አንተን ፍስ ውስጥ ገብተሃል። መጠጥ ምናምን እንጀራ ያስፈልገኛል። አልበላ አልጠጣ እንዳልማር በምን ልማር? ወዴ ባዶ ነው ደግሞ ያለ። ስለዚህ ያለኝ አማራጭ ወደዚህ መግባት ነው። ያው ሱሱም ደግሞ ያው ቡርዱን ምንም ታውቂያለሽ አይደል? ውሎን ምናምን ስራውን ለመስራት የግድ እየቃምሽ ምናምን ካልሆነ አትሰሪም። ስለዚህ ያው እዚህ ስራ ውስጥ ግድ እንደዚህ አይነት ላይፍ ግድ ነው። ጎዳና ላይ ስትሆኚ ከባድ። አይ
እኔ እንኳን ደዛ አለ አይደለም ግን እንድታወሩና ከተቻ እሺ ካልከኝ ይጂ ከሰጋ ሰላም እንድታወሩና እንደዛ ነበር ያሰብኩት። አረ እኔ ከሷ ጋር እንደዚህ ምን ነገር ስለባታለሁ እኔ ማናለ እናተ ማይስማማንም በቃ አንድ ዳቡ እየበላንም ቢሆን ተነጋግሮ መለወጥ አይቻልም መለወጥ እኮ ይቻላል። አንተም በመጥፎ ማንገኛ ስላለበት ምን ፊርማ ምናን ነገር ያስፈልጋል ተባለ ጭውም ሰምቻለሁ እዚህ ነው። አረ ስለምንም ቤት መሸጥ ማምን አይደለም የኔ እንዴ እንደዛ አላሰበችም ግን ቁጭላችሁ አውሩ በቃ እህት ከታስፈልጓታላችሁ አንተም ሆነሷ ታስፈልጓታላችሁ በጣም የእናንተ ገዛ በጣም ነው የሚያስፈልጋት ትሪት አርጓት እህታችሁ እኮ ናት አይደለም ሌላ ማን አላችሁ ያለሷ ትሁት ምን አይነት ቢንቆ እናት እንደምን ላርግሽ ታዲያ አንቺ ምትሽ ዘቀሳሰርሽ ነው ምን ይላልሽ እኔ አይኖን ምን ነው የሚያስጠላኝ ቀሁን አልጭኝ ሁለት በቃ እኔ እዚህ ተፈተፈላለሁ እሱም የሆነ ነገር ተወርካለሽ መሰለኝ በቃ አሁን በሱ ነው እየኖርን ያለ ነው እነግራኝ ያለች ያለውን ሁኔታ ያው እናንተም እየጠጣችሁ እንደምትመጡ ሲላችሁ እንደምትመጡ ገፍታችሁን ቼክ እንደማታረጓት እንደዛ ነው እየነገርሽ ቀልጃለሽ እንዴ ስጋ ጣት ተቆጣጣ ከገባ በኋላ ለምን አጠፋሽላችሁ ለምን አጠይቃችሁት ምን አስጠየቅኝ እኔ አንዴ የሆነ ይፈሰዝ ወይ መልሳል እኔ እናት እንመለስማ ስለዚህ አሁን በቃ ምን በቃ ይሄ ራሲ ተኩላለሁ ቺብር ጋር ምናምን ጫቴን ይዛለሁ ታረጋለሁ ወይ ቅልፍ ስለሚወስደኝ እሷን ሳያት ስለሚያንገግረኝ ሞቅ ያለኝ ነው የምገበው በቃ ሰላም ይናገኛል ወይ እንደዛ ታስበናት ካሁን እሺ በለኝና አውሩ ላገናኛችሁ እስኪ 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 ምትሏን እንስማ እስኪ ደግሞ አይኔ ባወራችሁ ደስ ይለኛል እና አንተም እሺ በለኝ እና ወይ ላግኛችሁ እና ላገናኛችሁ በእናትህ ገጃችብኝ እኮ የእኔ እናት በእናትሽ ሰርግ ልስራበት እና እሺ በለኝ እና ላውራ ምንድን ነው ጥሩ የሚያወራሽ መልኩሽ አንዴ እኔም ሆነ የጸባይሽ ምናምን ስለገዘኝ እንደዚህ ያወራሁሽ ማለት እንጂ እኔ አይነው የሚያፈልግ እህት አይደለም አረምነ እህትነት ከፀሐይ አድኖኛ ከረሃብ ዳቦ አምጥታልኛለች ከረሃብ ብላ ዝናብ ዝዝ አረብናች እንዳላስቀየም ሽን ይዘ ኖ አስቀየም አይደለም እሺ በለኝ ከራዎቹ እየመጡ እሺ ስልክን ስጠኝና ወይ ልደውልልህ እሺ ስልክን ወደዚህ ይልኝ እሺ በለኝ እንደምን ነው ወደዚህ ይልኝ በቃ ስራ እናውራ እሺ በለኝና ወይ ከሷ ጋር አገናኝ ምንም እናውራ ያለውን ሁኔታ ሳይም ለምን አትረዳት አንቺ በጣም ብዙ መጥቷል እንደዚህ ብሎ ማለት ነው እና ያስተካክፋቸው ነው አሁን ካለኝ ዝርብልኝ ፍሬድ ስላጥቶ እሺ በለኝና አውሩ አይሻልም ለዛ የኔና ከነና አጥቴን ታጣኝ እንግዲህ ተመልካቾቼ ያው እሱንም ለማውራት ሞክሬያለሁ ግን ፍቃደኛ አይደለም ብዙ ሰዎች መጥተዋል ብዙ ሰዎች አውርተውኝ ነበር ግን እኔ ፍቃደኛ አይደለሁም ለምን ብሎ አመጫጭቆኝ ሄዷል ያው እኔም ድጋሚ እነሱን ለማስታረቅ ሰላም ለማውረድ ቤታቸው ሞክራለሁ አብራችሁን ቆዩ እንግዲህ ተመልካቾቼ ያው በጣም ከብዙ ልፋት በኋላ እሷም ትገኝበታቸው ለተባለው ቦታ መጥቻለሁ ያው ቀጥታ ነው የምጣሁት ወደዚህ እና ውስጥ ለውስጥ ምናምን ነው መንገዱ በጣም አልካሚ ነው እስቲ አሁን ደግሞ ወደዚህ ሂጂ ብለውኛል እስቲ ያለውን ነገር አገኛታለሁ ቤት ተስፋ አደርጋለሁ እስቲ ተከታተሉ እንግዲህ ያው አጠርቻታለሁ ግቢ ውሻ አለ በጣም ነው የፈራሁት ውሻው ፈርቼ እዚህ ድረስ ራቅ ብዬ ቆምኩት የመጣሁት መንገድ ውስጥ ለውስጥ ነው እና በጣም እየጠበኳት ነው ግን ምንም እስቲ መስለኛል ግቢ ወደዛ ነው ሰለክ ብሳት አስቆመኛለች ነይ ይሳካልኛል ብዬ አስባለሁ ታውራኛለች ችግራቸውን እንፈታለን ብዬ አስባለሁ
እስቲ የሚፈጠረውን አብረን እናያለን። ሰላም ነው? እንዴት ነሽ? እንዴት ነሽ? ካልተሳትኩ ያቤል እህት አይደለሽ? ፈልጌሽ ነበር ልናወራው። ስለ እህትሽ ነው የምናወራው። ጀምር ቃና ላይ ለዚህ ነው እንደመጣት። አዎ ምንም እናወራ ነገር ግን ጨረስን። አይ አሁን እህትሽ ያለችበት ሁኔታ ደስ አይልም እና እንድንተባብረን ችግሯን እንድንፈታው ብዬ ነው። እኛ ያለንበት ሁኔታ ሲለት አይልም አይደለ? የእናንተን አላውቅም፣ ይቅርታ ግን የእሷን ተነግሮኝ እሷን ባየሁበት ወላሂታችን አይደለች። ለምንድን ነው ታቻችን አይደለች? እኛ ስንሰቃይ እኔ ያለ እድሜ ይህን ሁሉ ነገር ሳየስ ነበረች እሷ። ምን አደረገች? እሷ ምን ያደረገች ነገር አለ? ጎዳና ላይ በተነችን እኮ አይደል እንዴ? እንዴ የቤት የማትመጡት እኮ እናንተ ናችሁ አይደለ? አንቺ መሆንሽ ወንድምሽ ቤት የማትመጡበት ምክንያት አንቺ ነ በቃ በዛው ቀርታችሁባት ነው እንጂ አትምጡ አላለች እህት አይደለች? አንቺ ብዙ ማታውቂ ነገር አለ። እንደ እናትም እንደ እህትም ሆና እንዳሳደገቻችሁ ሰሙት። ስንላ ቤት ነበረች፣ ስንጠማ የት ነበረች? እሷ ያንን ሁሉ ብር ነበራት አይደለ? እኛ ግን ቤት ውስጥ የሚላስ የሚቀመስ የለም ነበር። ይገባኛል እኮ ግን እሷን ጠይቃችሁ ማውራት መፍታት ትችሉ ነበር እንጂ እናንተም ትምህርታችሁን አቁማችሁ አንቺም ያለሽበት ሁኔታ እንደነገርሽ ደስ አይልም። ወንድምሽም ያላበት ሁኔታ ምን ያልከውን ባለምናወራ ነገር የለም። እኛ ጨርሰናል በቃ ማለት እኔም የህይወት ተመችቶኛል። አይደለም እኮ እሷም ብዙ ጊዜ በተደጋጋሚ ራሷ ልታጠፋ ሞክራለች እንደሰማች እና ያው ያለውን ሁኔታ ደግሞ መፍታት ከቻለን እህትቱ ከጎና ቆማችሁ አይዞሽ አለንልሽ። ብቸኝነት ስሜት የሚሰማት ከሆነ መፍትሄ መፈለግ እንችላለን አይደለ? እኛም በጣም እዚህ ጋር እየተጎዳ ነው። ወንድም የማያውቀውን ስራ ሂዶ እየሰራ ነው አይደለ? እኔም እዚህ ደግሞ ሴተኛ አዳሪ ሆኛለሁ። ይኸው በቃ ምርቃና ነው ቀን በቀን። እሷ ነበረች ታላቃችን ነበረች አይደለ? እሷን ስብሰባ መያዝ የነበረባት እሷን አትፈልጋ የት ናችሁ ማለት የነበረባት። እኛ ግን ተንከራተትና በእሷ ምክንያት። ስለዚህ በቃ ምንም የምናደርገው ነገር የለም። ምክንያቷን ለምን አልጠየቃችኋትም? ምንም የሚጠይቅ ነገር የለም እኮ በቃ ውጡ እስካላለቻችሁ ድረስ። ቆይ ስለሌላት ቢሆንስ የተራባችሁ? ስለሌላት ቢሆንስ የተጠማችሁ? አላት፣ ብሩ አላት እኮ እናውቃለን፣ ብሩ እንዳላት ግን ለእኛ ትሰስታለች፣ ለእኛ ትቆጥባለች። በቃ እንዴ ለእህቷ እንዴት ነው የምትሰስተው? በጣም ትሰስታለች። እንደ ታላቅ እህት እንደ እናት አትሆንልንም እሷ። በቃ እኔ በፊት ግን ተንከባክባ እንደተሰደገቻችሁ ነው የተነገረ። በፊት ነበር አሁን ተቀየረች። በቃ ከሆነ ሰዓት በኋላ ሁሉ ነገሯ ተቀይሯል። እንደ ድሮ አልሆንልሽ አለች ለእኔ ራሱ። በቃ ብዙ ነገር ብቻ ከባድ ሆኖብኛል። አይ አሁን እኮ ያው ያለውን ነገር እንድትወቃቀሱም ሳይሆን ምክንያቷን ጠይቃችሁ ያለውን ነገር በሰላም ፈታችሁት አብራችሁ እንድትሆኑ፣ እህታችሁም ደግሞ በጣም አይሆኔ ቦታ ላይ ነው ያለችው። በቃ ራሷን ተጎድታ ራሷን የማጥፋት ነገሮች ልምልም ብለውባት ነው እና አይዞሽ እንድትሏት እንደዛ ብዬ ነበር የመጣሁት። አይ ምንም ሆኖ አይዞሽ ምናምን ነገር የለም። እኔም አብረን ቀማቸው ልጆች የጠበቁኛል። ስለዚህ መግባት እፈልጋለሁ። ይቅርታ አላስቆምሽ እና ጫቱም እኮ ምንም ይደርሳል ትንሽ፣ ግን እዚህ ጋር ማስቀደም አለብን ለእህትሽ እና እባክሽን። ያው እሷ መላክችኝ ምን አንቺን አፈላልጌ ነው የመጣሁት፣ ግን እንርዳት። በቃ እህት አይደለች ምንም ታርግ ጥፋቷ ይሆን ነገሮችንም አስቀይማችሁ በስህተት እናንተ ወይ እሷን ሳትረዷት ወይም እሷ እናንተን ሳትረዳ የተፈጠሩ ስህተቶች ሊሆኑ ይችላሉ። እንደዚህ አልነበረም። ብዙ ነገር ደስ ይል ነበር፣ በስትክልም አሳድጋን ነበር። ከሆነ ሰዓት በኋላ ግን በአፋ ውጡልኝ ማለት ነው የቀራት። በቃ ቤት ውስጥ ምንም ነገር አይኖርም፣ እንደ ድሮ ሁሉም ነገር እንደ ድሮ ምቹ አይደለም፣ እሷም ጸባይ እንደ ድሮ አይደለም፣ ተነጫናጭ ሆነች፣ ብዙ ነገሯ ተቀየሩ። ስለዚህ ምን ሆነች ብሎ ማሰብ ይቀድማል ወይስ ደግሞ እናንተ ችግሯን ከመረዳት ነገሮችን ማባስ ይቀድማል? እኛ ምን ሆነች እኮ ማለት አንችልም። በቃ ማለት እሷ እንደዚህ እንደዚህ ወንጉም አላለችንም፣ ወይም ሰልችተናት ሊሆን ይችላል፣ ወይም ሌላ ነገር አናውቅም አይደል? ስለዚህ እኛ ደግሞ ሰልችተናል። ስለዚህ እንደዛ ትበይ ሰለቻችሁኝ አላለችም። አሁንም እናንተን ስለ ትናፍቋታላችሁ። ያው ምንም ቢሆን እኮ የቤተሰቦቹ አደራ ናችሁ አይደለም? ቢሆንም እኛ ከብዶ እኔ ከብዶኛል። በቃ እኔ በበኩሌ አንቺስ የህይወት ይሻል ይሻል
ህይወት ከባድ ነው ታውቃለሽ። ግን አንዳንዴ ደግሞ ከቤተሰቦች ከማንም ከጎንሽ ከሌለ ከባድ ነው። ስለዚህ መሸሸጊያ ትፈልጊያለሽ። አይኖ በመሸሸጊያ ሰዓት ይሄንን ህይወት አግኝቼዋለሁ። ስለዚህ ይቅርታ ግን እኔ ምን ማለት እንዳለብኝ ግን በቃ ቁጭ በሉና እሺ በይኝ እና ከእህቶች ጋር ያለውን ነገር አውሩ፣ ችግራችሁን ፍቱ። መቼስ ጣት ነው ስጋ ተገማ ተብሎ አይቆረጥ ማለት ጣታችን። ስለዚህ እህትሽ እኮ ናት ምንም ቢሆን እና እናንተ ሁላችሁም በደፈናው ውሳኔዎችን ከመወሰን እህቴ ምን ሆነሽ ነው ብላችሁ እስቲ አንድ ጊዜ እንኳን አድምጧት። ከዛ በኋላ የራሳችሁ መንገድ አንቺ እንደዚህ ሆነሽ ስታይ እኮ እሷን ይሰማታል እህት አይደለች? አንቺ ሴተኛ አዳሪ ሆነሽ በማየት እሷ ምንም የማይሰማት ነው የሚመስላችሁ? ያማታል እኮ የሆነ ህመም። ስላመማትም ነው ራሷን ለማጥፋት የምትሞክረው። ስለዚህ በቻል ነው አቅመናት ተባበርኝ እና ልለምንሽ። እኔ እሷም ልካኝ አይደለም ምን ነኝ የመጣሁብሽ እና ችግራችሁን ለመፍታት ሞክሩ። ለማንኛውም ከዚህ በላይ ምን የምልሽ ነገር የለም። ስለዚህ አትድከሚ፣ ምንም ይቀየር ነገር የለም በኛ ህይወት ውስጥ። እሺ በይኝ እና አላስቸግርሽ፣ በቃ ይሄን ነገር ብቻ ተባበሪ። እሞክራለሁ። እሺ ስልክሽን ወይ ትሰጭኛለሽ? በቃ ስልኬን ያዥ። ለማንኛውም ግን ከዚህ መቃን ውስጥ አታጭም። አመሰግናለሁ። እደውላለሁ። እሺ ምንም አይደለም፣ እደውላለሁ። እሺ በይኝ በእናትሽ። እሺ በተቻለሽ አቅም ለመርዳት ነው ክርስቲያን። ያው ይሄ ቪዲዮ ግር እንደሚያሰኛችሁ ስላሰብኩ ነው እና ዝም ብዬ ወደ ጉዳይ የገባው እና ነገሮችን እግር በእግር እየተከታተልኩም ስለነበረ ያው እናንተም ለማስረዳት ለመረዳትም ምን እያደረገች ነው የሚለውን ነገር ጥያቄ እንደሚፈጥረባችሁ አስባለሁ። እና ይህ ደግሞ አንድ የተበታተነ ቤተሰብ አንድ ለማድረግ እየሰራው ያለውበት ነው። እስቲ ብቻ ያለውን ሁኔታ አይታችሁ ተመለሱ። ሰላም፣ እንዴት ነህ? እንዴት ነሽ? ሰላም ይመስገን። አስቆየሁ ከደ ትንሽ። እኔም ቀደም ብዬ ስለመጣሁ ነው መሰለኝ። አይ ቀደም ብለህ ከሰዓትም አርፍጃለሁ። ያ ትራንስፖርት መንገድ ጠቅስ ብለለ በጣም ቅርታ፣ ትንሽ ያስቸግራል። ሁሉ ሰላም? እግዚአብሔር ይመስገን። ማን እንበላ ንታይ ዛሬ? ያው መጀመሪያ እንተወቆየኮ ዳዊት እባላለሁ። እና ዳዊት አሪፍ ስም አለ። እሺ አመሰግናለሁ። እኔ ሲሆን ከባላል በካላወቀኝ ያው አውቀኛል ብዬ ነው። እንግዲህ እኔ እንኳን አጭሻለሁ ብዬ በተለያዩ ሶሻል ሚዲያዎች ላይ ዩቱብ ላይ ቪዲዮችሁ ነው ያለው እና ሰብስክራይበራችሁ የምትከታተል ከሆነ እናመሰግናለን። ብዙ ጊዜ ነው የምከታተላችሁ። ቴንክ ዩ። ዛሬ ለምን ጉዳይ ነበረ እንደዚህ አጣ ካላገኘው ሸርኝ? የጓደኛዬን ታሪክ ልነግርሽ ነበር የመጣሁት። ኦኬ፣ እሱ ቢሆን ወይም እሷ ብትሆን አይሻልም? ካታይቅ አሪፍ ነበረ፣ ግን ለየት ያለ ነገርም ስለሆነ የምነግርሽ የሆነ ነገር ካደረችላቸው ብዬ ነበር የመጣሁት። ምን ነበር? እኛ አስፈር የጓደኛዬ ፍቅረኛ አለች እና በተደጋጋሚ ራሷን ለማጥፋት ሙከራዎችን ታደርጋለች። ስለ እሱ አንዳንድ ነገሮች ልነግርሽ ነበር የመጣሁት። እሺ፣ ያው በተደጋጋሚ ራሷ ጥፋት አይነት ከሆነች ምክንያት ይኖራታል ብዬ አስባለሁ። እስቲ ንገረኛው፣ እናንተ ማድረግ አቅቷችሁ ነው ወደ የመጣችሁት ወይስ እናንተ መርዳታችሁ ነው ነበር? በተደጋጋሚ እኛም የተወሰነ ነገሮችን አድርገናል፣ ልናናግራትን ሞክረን ነበረ፣ ግን ልትሰማን አልቻለችም እና ለዛ ነበረ አንቺ ጋር የመጣሁት። እሺ እኔ ምን ላገዛችሁ? መጀመሪያ እንደነገርኩሽ የጓደኛዬ ፍቅረኛ ነች እና ራሷ ልታጠፋ በተደጋጋሚ ሙከራዎችን የምታደርግበትን ምክንያት እሱ የውጭ ፕሮሰስ ጀምሮ ነበር የሆነ ሰዓት ላይ። ከዛም በኋላ የውጭ ፕሮሰሱን በጀመረበት አካባቢ የቤተሰቦቿን ሱቅ እየሰጠች እሷን ቤተሰቦቿን ታስተዳደራቸው ነበረ እና እሱም እድሉ ከመጣለት እና ሊሄድ አካባቢ ሲል ገንዘብ አጠረው። ከዛም በኋላ እሷ የቤተሰቦቿን ሱቅ ሽጣ ገንዘቡን ለሱ በመስጠት ውጭ እንዲሄድ አድርጋ ነበረ። የቤተሰቦቿን ሱቅ ስልት ያው ጓደኛ ናቸው እንደነገርከኝ፣ ፊርማ ምናምን አላቸው? አይ አልተጋቡም፣ ግን ያው በትዳር ህይወት ውስጥ አልገቡም፣ ግን የሆነ ላይፍ ነበራቸው አሁን ፍቅረኛ ሞቶች እንደሚባሉት እና ገንዘቡን ከሰጠችው እና ውጭ ሱቅ ሄደ በኋላ የተስማሙት እሷ እህትና ወንድሞች አላት
እነሱንና እሷን እንደሚያወጣ ተነጋግሮ ቃል ተገባብቶ ነበር ይወጡት። ቤተሰቦቿ በህይወት የሉም ነው? እሷ ቤተሰቦቿ በህይወት የሉም። የምትኖረውም ከአንዴትና ከአንድ ወድሟ ጋር ነው። ተራናሶቿ ናቸው። ተራናሶቿ እንደዛ እና እንዳልኩሽ እነሱን እንደሚያወጣቸው ምናምን ቃል ገብቶ ነበረ። እሱ ወደ ውጭ ሄደው ከዛም በኋላ እሱ ውጭ ከሄደ በኋላ ምንም ያናገራትን ፍቃደኛ አይደለም። ሶሻል ሚዲያ ላይ የሚለቃቸው ቪዲዮ እና ፎቶዎች ከሴቶች ጋር ሆኖ ነው የተለያየ ቪዲዮዎችን ይለቃል። እና እሷ ደግሞ እሱን በምታይበት ወቅት ራሷን ለማጥፋት ብዙ ጊዜ ሙከራዎችን ታደርግ ነበር። ራሷን ከማጥፋት እሱን ለማውራት መሞከር አይሻል ነበር? አላወረችም። ብዙ ጊዜ ለማውራት ሞክራለች፣ ግን እሱ ምንም ስልክ አያነሳላትም። ካነሳላትም በስትክክል አያናግራትም። የሆነ ተጠቅሞባት እንደ ጣዳት ነገር አለ። እንደዛ ነው እያደረጋት ያለው። ቢያንስ እንኳን እሷን ካልፈለገ ቃል አለበት ብዬ አስባለሁ። ለመጀመሪያ ተስማምቶ አድለኸኛል። ገንዘቡ ለመላክ ምናምን አልመከረም እሱ ጭራሽ። ምንም በቃ እስከ መጨራሽ እንኳን ገንዘብ ለመላክ ይቅርና እሷን ለማናገር ራሱ ፈቃደኛ አይደለም። ስልክ ስትደውልለት በተለያዩ ሶሻል ሚዲያዎች ምናምን ስትደውልለት ይዘጋባታል፣ ወይ ደግሞ በኋላ ደውልልሻለሁ ብቻ እሷን ለማናገር ፈቃደኛ አይደለም። አትደውይልኝ የሚላትም ጊዜም አለ እና እንደዛ ሲያደርጋት ምናምን እሷ ራሷን ለማጥፋት ብዙ ጊዜ ትሞካከራለች። እና እህትና ወንድምየው ደግሞ የሚያውቁት ገንዘቡ እሷ ጋር እንዳለ እንደደበቀቻቸው ነበረ እያላት የከለከለቻቸው ምናምን አድርገው ነው የሚያስቡት። ገንዘቡን ለፍቅረኛዋ ሰታ እሱ ውጭ እንደሄደ ምናምን አልነገረቻቸውም ነበረ እና እነሱ የሚረዱት እሷ ገንዘቡን እንደደበቀቻቸው ምናምን ነበረ። በዛም የተነሳ ወንድምየው እንዲሁም ጋራጅ አካባቢ ምናምን ፓርኪንግ ሲሰራ ይቸው ነበረ። እህትዮም እንደዚሁ ሴተኛ አዳሪ ነገር ራሷን እንደምታጠፋ እንደምትሞክር ምናምን አያውቁም ነው እነሱ ደሞቻ። እነሱ ምንም ነገር አያውቁም ማለት ገንዘቡን እንደደበቀቻቸው ምናምን እንደዛ አስቦ ነበረ። ከዛም በኋላ ከቤት ወጥቶ ተወጡ በኋላ ምንም እሷን ለማናገር ፍቃደኛ አይደሉም። ዞርም ብለ የራሳቸውን ህይወት ነበረ እየኖሩ የነበሩት እና በተደጋጋሚ እሷን ሙከራዎችን ታደርጋለች። እኔም እሱን ለማናገር ሞክሬ ነበረ። እሷ እያደረገች ያለችውን እያሰበች ያለችውን ነገር ለእሱ በተደጋጋሚ አስረድቼ ነበረ፣ ግን እንደማይፈልጋትና በቃ ምንም ነገር ሊያደርግላት እንደማይችል ነው እየነገረኝ የነበረ እና የሆነ የሆነ ነገሮችን ከማድረጓ በፊት እናንተ የሆነ ነገር ብታግዟት ብዬ ነበር የመጣሁት። እሺ፣ ያው እሷን የት እናገኛታለን የሚለው የመጀመሪያ ጥያቄ ነው። ከዛ እህት ወንድሞቿን ግድ ደግሞ አንዳቸውን ማውራት ሲኖርብኝ ሁሉንም ማውራት አለብኝ። የእሱ ቤተሰቦችን ማውራት እፈልጋለሁ። ቢቻል ቢቻል ደግሞ እሱንም ባወራው ለምሳሌ ቪዲዮ ኮሎችን ምናምን ብንጠቀም ትክክል ፍቃደኛ ሰው የእነሱን አድራሻ ቢሰጠኝ እና ያው እኔ ማገዝ ባለብኝ መርት ደግሞ ጋብዛችሁ ችግር የለውም። ያው እኔ የምችለውን ማድረግ እችላለሁ። ልክ ነሽ፣ ችግር የለውም። የእሱንም ስልክ እሰጥሻለሁ። በቪዲዮ ኮል ምናምን ትደዋውይለታለች። ወንድምየው እዚህ ያለው የእህትዮዋ ወንድምየው ደግሞ ጋራጅ አካባቢ ይሰራል ብዬሽ ነበረ ቅድም እና ያው እሱንም ካናገርሽ ፈቃደኛ ከሆነ ምናምን ቦታውን ልጠቁምሽ እችላለሁ። በእኔ በኩል ያለውን የሁለቱንም ሁሉንም አገኝባቸው አድራሻ ትሰጠኛለህ። ያው ከካሜራ ጀርባ አድራሻቸውን ትሰጠኛለህ። እኔም ደግሞ በቻልኩት አቅም አግዛቸዋለሁ ማድረግ አለብኝ ብዬ የሚያስባቸው እና ከኔ የሚጠበቀውን ነገር እና ነገሮች ቢስተካከሉ ደስ ይለኛል። ያው እንደነገርከኝ የቤተሰቦቿን ሱቅ ነው የሸጠችው። ራሱ ቤተሰቦቿ ልጆች እህቶቿን ልታስተዳድርበት ብዬ ነው ማስበው አይደለ? ያ ነገር ደግሞ እሷን ይጎዳታል እና እሷም አማራጫ ሞትን ከሚሆን ቢሆን የተሻለ ነገር ቢሆንላት ይህ ነገር ደስ ይለኛል። እነዚህ ያለውን ነገር እኔ በቻልኩት አቅም እጥራለሁ። አንተም ደግሞ ስድረስ መተ ለእኔ ቃል በል በቃ ለመንገር ነገሮችን ፍቃደኛ የእሷ ህመም ታመ ወይ ማሳስቦ ለጓደኛህም ሳታደላ ደሷም ሳታደላ ሁለቱም መነጋገር አለባቸው። ለእኔ ጋር ስለገዛ አመሰግናለሁ። ሸኔንም አክብረሽ እዚህ ድረስ ስለመጣሽ አመሰግናለሁ። ችግር የለውም፣ እሱ ግዴታ ይሄ ነው። እንግዲህ ያው ካሜራውን ስጋ ላስቀምጥ በሰው ቤት መጥቼ እንግዲህ እንዳትመጣብኝ አስተካክዬ እስከምጫወት ያስባለሁ።
ብቻ ነው መሰለኝ የምትኖረው እንደተነገረኝ እውነት ሳይሆን አይቀርም። ያው እስኪ ከእሷም ደግሞ እውነት ለመስማት እሞክራለሁ። ቻው ካሜራ እንዳይታይ ትንሽ ሆነ እንዳትል በቤትሽ ልጋብዝሽ? እሺ። ፀሐይ በጣም አቃጠለኝ። አለ በጣም ይገናል። እዚህ ፕሌን እንዴት ነው ትያለሽ ወይስ እኛ ሰብቻ? ሁሉም ቦታ ወቅቱ ነው። እንዴት ነሽ? ሰላም ነው። ብቻሽን ከዚህ በሽ ነው ያገኘሁሽ። ያው ወደ ጉዳይ ስገባ ሰው ትንሽ ነገር አጫውቶኝ ነበር እና ከአንቺ እውነትን መስማት ፈልጋለሁ ብዬ ነበር የመጣሁት። አልገባኝም ማለት ብዙ ጊዜ ራስሽን ልታጠፊ እንዳትሞክሪ ምናምን የተነገረኝ እና ምክንያቱ ምን ይሆን ብዬ በጣም ብዙ ቀን ከነገረኝ በኋላ እያብሰለሰልኩ ነበር። ከዛ ለምን ከእሷ ደግሞ እውነትን አልሰማም በሚል ከአንቺ እውነት አንፈልግ ነው የመጣሁት። ጋርሽ ከሆነ አይ ያው ብዙ ነገር ያጋጥማል። በዛ ምክንያት ይገባኛል እኮ የሰው ልጆች ነን። ብዙ ነገሮች ፈተናዎችን መቋቋም ሲከብደን አይደለም አማራጫችን ራስን ማጥፋት እናደርጋለን። ያ ደግሞ ልክ ነው ብዬ አላስብም። እንደኔ ደግሞ ልክም አይደለም እንጂ ማሰብ ብቻ ሳይሆን አይደለም። ስለዚህ አንድ ሰው ያ ነገር በተደጋጋሚ የሚያደርግ ከሆነ የሆነ ያልፈታው ችግር አለ ብዬ ነው የማስበው እንደኔ። ስለዚህ እኔ ደግሞ ያው ለምን ውጭ ብዬ አላወራትም? እሷንስ ለምን አንዳንዴ ከጎናችን ሰው እያማረን ሰው የምናጣበት ጊዜ አለ። እንደዛ አጋጥሞት ይሆን ወይስ ምንድን ነው? በጣም እያብሰለሰልኩኝ ስለነበር አንቺ ጋር መጥቼ ሁለቱ ለመስማት ፈልጌ ነው። ማን ነገረሽ ማለት ስለ እኔ አንቺ ምን አገባሽ? ኖ አለማግባት አለመግባቱ እንኳን ሳይሆን ያው ወደ እኔ የመጡት የአንቺ ነገር ስላሳሰባቸው መፍትሄ ስለሚፈልጉ ነው እንደዛ ብሎ ያጫወቱኝ እና እኔ ግን ሰምቼ ዝም ማለት አላስቻለኝም። ስለሽ የእሱ ነግሮኝ በቃ አይ ኖርማል ነገር ሊሆን ይችላል ብዬ ማሰብ ስላልፈለግኩኝ ከአንቺ ትንሽ ሆነት አጥቶን። ለምን እኛ የሰው ልጆች ብዙ ነገሮች ብዙ ፈተናዎች ይገጥሙናል። ያ ነገር መቋቋም ወይም ደግሞ ድፍትፍት ያለበት ጭልምልም ያለብን ይመስለናል። አማራጫችን ግን ሞትን ማለት ምናደርገው ያ ነገር ተገቢ ነው ብዬ አላስብ እንደኔ ደግሞ አይደለም። ስለዚህ እስቲ ልታወገርሽ ላግዝሽ። አንዳንዴ ስናውራው የሚቀልል ነገር አለ እኮ። አዎ አላቅሽም፣ ማን እንደሆንሽ አላቅም፣ እንተዋወቅ፣ ማን እንደነገረሽ አላቅም፣ እንተዋወቅ። አይ አስፈላጊ ነው ብዬ አላስብም። እንተዋወቅ እኮ መተዋወቁ፣ ስለ እኔ ማውራቱ፣ ስለ አንቺ ለአንቺ አስፈላጊ ነው ብዬ አላስብም። ለዛ ነው ይገባኛል እኮ እንደዛ ብለሽ እንደምትረጁ፣ ግን ላግዝሽ፣ እኔ ላግዝሽ ነው ያልኩሽ። ቢያንስ እንኳን እኔ ያንቺን ያህል ህመምሽን መታመን ወይም ደግሞ ያንቺን ያህል ነገሮችን ማስተካከል ባልችል በትንሹ እንኳን በሀሳብ ሼር ላረግሽ እችላለሁ። ስለሽ አንቺ ከምታስቢበት አንጻር እኔ የሆነ ነገርን ተሽዬ፣ ለምን ብዙ አይነት አስተያየት አለን እኛ ሰዎች አይደለም። አንዱ አንዱን የሚያይበት መነጽር የተለያየ ነው ብዬ አስባለሁ። ስለዚህ ያው እኔም ደግሞ እንደ እህትሽ ልሁንና ልቅረብሽ እና አውሪ። አይሆንም፣ በቃ ማውራትም መናገርም አልፈልግም። እባክሽ ለምን እንደሆነ ታውቂያለሽ? ምንም የምናመጣው ለውጥ የለም። አትሳሳቻለሽ። አይ የለም፣ ያው አንቺ እኔ ለአንቺ ነገርኩሽ፣ አንቺ የነገረሽ ሰው አለ አይደል? ሄደሽ ለሌላ ሰው ልታወሪ እንጂ ለእኔ ምንም የምትፈጥሪልኝ ነገር የለም እና በዚህ እንኳን እኔ ቃል ገባልሽ ትችላለሁ። ስለጠየቅሽኝ ምናምን አመሰግናለሁ። አይ ነገሮችን ላስተካክልልሽ፣ ነገሮችን ለማስተካከል ልሞክርልሽ ልሽ እንዲህ አለችኝ እንደዚህ ለማለት ለወሬ አይደለም ልሽ ያንቺ ህመም ወይም ደግሞ ያንቺ ስሜት ልረዳ ባልፈልግ ኖሮ አለኛ ያ ሰው ከነገረኝ በኋላ ሌላ ሰው መንገር እችል ነበር። ታሪኩን እንዳጫወተኝ ከሆነ ግን ያ ነገር እኔ ህሊኔ አይቀበለው
በቦታው አንቺስ ምን ያህል ነው? ምን ብትሆኝ ነው ራስን ማጥፋት አማራጭ ያደረግሽው? ከአንቺ እውነትን መስማት ስለፈለግኩ ነው። እና አታሳፍኝ እሺ። በይ እና እናውራ። ይቀላል። እኔ እንጃ፣ ለእኔ አይቀለኝም። ማለት ያለሁበትም ነገር ከባድ ነው። ገና ደግሞ ለአንቺ ሂስትሪን አሳልፌ መንገር ማለት ሌላ ነገር ነው የሚጨምረው ብዬ ራሴ ላይ ነው። ገና ሌላ ስራ ማለት ነው። ዛሬ እኮ ነው የመጣሽው አንተዋወቅም፣ የትም አይቼሽ አላውቅም፣ አንቺም አታውቂኝም። ስለ እኔ የሆነ ሰው ነግሮች ሊሆን ይችላል፣ ግን ደግሞ እኔ ደግሞ ስለ እኔ አልነግርሽ ነች። አሁንም በድጋሚ ላርግዝሽ ነው እያልኩሽ ያለሁት። ምን ታገሽ ትችያለሽ? በተቻለኝ አቅም ሀሳብሽን ልስማውን ሞት አማራጭ የምታረጊበትን መፍትሄ የምፈልግለት ያው ቃል ልግባልሽ። እሺ በይ። ከዛ በኋላ አማራጩን አይተሽ መወሰን ያችትሻል። የሆነ ውስጤ ያውቀዋል፣ ምንም ልታደርግልኝ እንደማትችይ ውስጤ ያውቀዋል። አትሳሳች አትሳሳች። በተቻለኝ አቅም አንቺን ለማገዝ ቃል ልግባልሽ። እዚሁ እውነቱን አጫውች። እሺ ከየትኛው ልጀምርልሽ? ማለት አንቺ ከየትኛው ነው የሰማሽው? ደስ ካለሽ እኔ ራሽ እንደምታጠፊ ነው የሰማሁት። ያው ምክንያትሽ ደግሞ አያይዘሽ ብትነግሪኝ እኔ ለመስማት ዝግጁ ነኝ። እሺ ግን አሁንም ሊሆን እርግጠኛ አልሆንኩብሽ። ማውራት ስለምፈልግ ብቻ ነው የምነግርልሽ። ማሽ እርግጠኛ ባትሆኝብኝም እስኪ ማውራት ስለምፈልግ ንገሪኝ። እሺ እንደነገርኩሽ እዚህ ቤት ላይ አንድ ወንድምና አንድ እህት አለ እና እንደምታየው ደግሞ ብቸኛ። አዎ አንዳንዴ ብቸኝነቱ ራስ ለማጥፋት ያስገድድሽ። የሴድ ሆነ አሉ ቤት ማለ እሱ ለስራ ወጣሉ ነው ግን እሺ ሰዎች ምን መስሎሽ ከነገሩሽ ነገር እኔና እኔ ኦልሬዲ በቃ ቤቱን ማስተዳድረው እኔ ነኝ እና በጣም ወዶ ፍቅረኛ ነበር። በጣም ወዶ ማለት ነው። እህቶቼን ያጣሁት በሱ ምክንያት ማለት ነው። እና ወንድሜን ያጣሁት በነሱ ምክንያት በሱ ምክንያት ነው። ምን ማለት ነው? ማለት ጥሩ በጣም እኔ ነኝ ቤቱን ማስተዳድረው ብዬሽ ነበራል። እና መርካቶ ሱቅ አለን እናትና አባቶቻችን ጥለውልን ያለፉት እህቶችን ማስተዳድረው ካልኩሽ በሱ ነው ማስተዳድራቸው እንጂ በሱ ነበረ እየተሸጥኩኝ ሁሉም ነገር ቤት አስቤዛ ለእህቴም ወጪ ለወንድሜም ወጪ የሚፈልጉትን ነገር ማደርግላቸው አይነበርኩ ነው። ከእሱ ጋር ነበረ የምሰራው። ብዙ ነገራችን ከእሱ ጋር ነበረ እና በሆነ ሰዓት ላይ የውጭ እድ ይመጣለት እና ተመካከርን። ማለት ብዙ አውራል። እንደዚህ ነው እንደዚህ ቢሆን አሪፍ ነው ስ ላይክ ከፍቅረኛሽ ጋር ሪሌሽን ካለሽ ከፍቅረኛሽ ጋር የምትመካከር አይነት ምክር አላል። እንደዛ ተመካከረ እና በምክክራችን መሀል እኔ ይሄ ሱቅ ልሽጥና በብር ምክንያት ከምትቀር ሂድ፣ ከሄድክ በኋላ እኔም እዛ እመጣለሁ፣ እህቶቼም ያንተ ቤተሰብ ያልፍላቸውን እኔም ቤተሰብ ያልፍልኝ ብላን ነው የተስማማ ነው ማለት ነው። ግን ያው ሰው በቃሉ አይገኝም። የተፈጠረው ቤቱን ሽጬ ማለት ቤተሰቦቼ የማስተዳድርበት መርካቶ ሱቁ ሽጬ ብሩን ሰጠሁት። አዎ በሰዓቱ ያው ፍቅርም ስላለ ትተማመኛለሽ፣ ብዙ ነገር ያሳለፍሽ ሰው ስለሆንሽ ቤተሰቦችን ያወረስችን ንብረት እስክንስ። አዎ ብሩን ሰጠሁት፣ ሄደ። ከሄደ በኋላ እንግዲህ እንደምታይ ቤቴም ባዶ ነው፣ እኔም ብቸኛ ነኝ። እሱ ሄደ፣ እኔ ተወኝ። ማለት ስደውልለት ራሱ
አይመልስም ስልኬ። ሞላይ ለማውራት ሞክራለሁ፣ ስልኬ አይመልስም። ፖስት የሚያደርጋቸው ከሴቶች ጋር ነው። ፖስት የሚያደርገው ከሴቶች ጋር ነው። ብዙ እኔ ሊጎዱ የሚችሉ ነገሮች አደረገ። በዛ ሰዓት ለእህቶቼ እና ለወንድሜ እና ለእህቴ የምሰጠው ምን ነገር አልነበረኝም። ገቤ ያ ነበረ እና እነሱ የመሰላቸው ያንን ሳልሸጥ እኔ ጋር እያስቀመጥኩኝ ነገር ነው። የከለከልኳቸው ነገር አለ፣ ንፉግ የሆንሽባቸው ነገር እነዛ ነው የመሰላቸው። እኔም ለእነሱ መንገር ፈራሁ። እነሱ ምንም መጠየቅ ፈሩ። ግን እህቴም ወንድሜም ጥሩ ቁጭ ብለሽ ለምን እነሱ ለማውራት አልሞከርሽ ከመስጠት ስበኪ ሞክሬ ነበር። ማለት ከመስጠቴ በፊት ሳይሆን ከሰጠሁት በኋላ ልነግራቸው ሞክሬ ነበር፣ ግን ሊሰሙኝ ፈቃደኛ አልነበሩም። ውሸታም ነበር የመሰልኳቸው፣ የዋሸኋቸው ነበር የመሰላቸው። ምንም አውቃለሁ ጥፋተኛ ነኝ፣ የእኔም የእነሱ ንብረቱ። ግን እኔ ያሰብኩት እነሱ እኛም ያልፍልናል በሚል ነው። እሱ እንደዚህ ይሆናል ብዬ አስቤ አላውቅም ነበር። አዎ መሀል ይሄ ተፈጠረ። ጭራሽ እሱ ጭራሽ በቃ እንዳቅሻለሁ እንዲ ነገር ነው የሚለው። ግን ያው ከሁለት ያጣ ነው የሆንኩት። ማለት ሰው አተርፋለሁ ብሎ የሚያደርገውን ነገር ሲያጣ የሚሰማው ስሜት እንዴት ነው? እንደዛ ያሉኝ ቀሪያቶቼ እነሱ ነበሩ። እነሱን ስላጣሁኝ ነው ራሴ ለማጥፋት መሞከር። ግን እኔ እዚጋ ግር ያለኝ ነገር ያንን ያክል የአባትሽን አይነትሽን የውርስ ሱቅ ስትሸጪ ገንዘብ አሳልፈሽ ስትሸጪ የእሱ ቤተሰብ ወይም ደግሞ የቅርብሽ ሰው የሚያቅሱ አልነበረም? ማንም አያውቅም። እኔ ለሱ ነው የምናውቀው። ግን እጄ ላይ ማለት ብሩን ስሰጠው ምንድን ነው የሚባሉት ሰነዶች አሉ፣ ሪሲት እነሱን በስልኬ ፋፋ አነሳ ነበር። ጠራጥሬ ምናምን ሳይሆን ድንገት እንኳን ከጠፋበት ምናምን ብለሽ በፕሪንት የምታስወጪው ነገር አለ፣ እንደዛ ነበረ። አሁን ላይ ሊጠቅመኝ ይችላል ብዬ ማስበው እሱ ነው። እሱ እዛ ከሄደ በኋላ ደግሞ የእሱ ቤተሰብ ሰው አንድ እንኳን አግኝተሽ ታወሪያቸው? አረ ጭራሽ ጭራሽ በቃ እንዴ እናቅሻለን፣ ጌታ እናቅሻለን። እናትየው ራሱ እንደሆነ እንደ ቆሻሻ ነው ሰው። እኔ እንጃ እኔ ልነግርሽ አልችልም። ብቻ እሱ ያውቃል ሁሉም ነገር ለበጎ ነው። ግን ያው እንደነገርሽኝ እህትሽም ወንድምሽም ጥለውሽ ወጥተዋል። ከወጡ በኋላ መልሰሽ እነሱን ለማስገባት ለማውራት አልሞክርሽም? ሞክሬ ለማለት ላገኛቸው ሞክሬ አለ። ግን እሷም አንድ ቦታ አይደለም የምትከምጠው ማለትም እዛ ነው የምትሰራው። እሱም እሷ አይዞሽ አታልቅሽ። እሷ ሴተኛ አዳሪነት ማለት በቃ እንደዛ ነው የምትሰራው። የኔ ጥፋት እንደሆነ አውቃለሁ። ምን ማለት ነው ሴተኛ አዳሪ ማለት? እኔ እኮ ነኝ ጥፋተኛ አውቃለሁ። ግን እንደዚህ ማድረግ አልነበረብኝም። ወንድ ልጅ ማመን አልነበረብኝም። እና ተረጋጊ፣ አይዞሽ፣ እንድታለቅሽ አይደለም እኮ የጠየኩሽ። በእኔ ምክንያት ነው ከተለያዩ ወንዶች ጋር የምትተኛው። ከላኑ እንድትሸጥ ያደረኳት በእኔ ምክንያት ነው። እኔ ጥፋተኛ እና ራሴ ባላጠፋ ይገርማል? አይገርም፣ እውነት አይገርም። ለማስቆም ነው ሞከርሽ? ጭራሽ ላይ ብኝ አይፈልጉኝም። ምክንያቴን ቢያውቁና ቢረዱልኝ እኔ እኮ ያለ እነሱ ምን አታለኝ? አሁን ሁሉንም እኮ አጥቻለሁ። ማለት ያለኝ እነሱ ብቻ ናቸው ያሉ ብቻ። እኔ እንጃ እኔ አላውቅም።
ወንድሜ ወደ አብነት አካባቢ ነው የሚሰራው። እቤት ተከራይቶ መሰለኝ የሚኖረው እና እሷም አንዳንዴ ቀን ቀን ላይ ለማረፍ እሱ ጋር ትሄዳለች እንጂ እሱ ጋራጅ አካባቢ ፓርኪንግ እንደዛ ነገር ነው የሚሰራው። ጋራጅ አካባቢ ነው ግን ፓርኪንግ ነው የሚሰራው። እሱንስ ቢያንስ እንኳን እሷ ማታዳምጥሽ ከሆነ እሱን እንዳይ ለብቻው አግኝተሽ ለማውራት ያለውን ነገር ለማሳመን ለማሞከርሽ ለማግኘት ሞክሬያለሁ፣ ለማውራት ሞክሬያለሁ። ግን ያው ከማሞት መሰንበት ይባላል። እነሱ እኔንም ማታው ብርን ማታው አይችሉት። ወንድሜ እጅ ደግሞ ከጠፋው ደግሞ ይርስ ሌላ ነገር ውስጥ ነው የሚገባው። እንግዲህ በጣም ይቅርታ፣ ያው ሰምቼሻለሁ ነገሮቹን። እኔ ዩቱበር ነኝ፣ የራሴ እንደዚህ አይነት ሰዎችን የማግዝበት እንትን አለ እና እኔም እንድተባበርሽ ያው ቃል በገባሁልሽ መሰረት መጀመሪያም ላይ ቃል እንደገባሁልሽ ላግዝሽ ነው የመጣሁት። ግን አንቺ ያላንቺ ፍቃድ አንድ ነገር አድርጌያለሁ እና እዛ ጋር ካሜራ አስቀምጫለሁ። በጣም ይቅርታ ለካሜራው ሳላስፈቅድሽ ስለሆነ። እንዴት እንደዚህ ታደርጊያለሽ? እኔ እኮ አንቺን አምኜ ነው አይደል እንዴ? ይገባኛል። ቆይ ቆይ፣ አይ አይደለም፣ ለምን ካሜራውን ያለ እኔ ፍቃድ አስቀምጥሽ? መጀመሪያ አሁን እንዳገባቢ ቢሆን ካሜራ ብታይ ይሻትኛል። ስለዚህ ነገሮችን መጠቀም የነበረብኝ በእንደዚህ አይነት መልኩ ነበር። አይደለም፣ እኔ ካልፈቅድ እንዴት እንደዚህ አይነት ነገር ታደርጊያለሽ? ነው ተረጋጊ። መጀመሪያ ስሚኛ፣ እንዴት ሰው ያለ ሰው ፍቃድ፣ እንዴት የሰው ታሪክ ካሜራ ፊት እንዴት ታናግርኛለሽ? እንዴት እንደዚህ አይነት ነገር ይደረጋል? ኖራለሽ እንዴ? ይቅርታ እየጠየቅኩሽ ነው። ያው መጀመሪያ እኔም ስገባ ካሜራ ይዤ ቢሆን ኖሮ ለማናገር በጭራሽ ፈቃደኛ አትሆኝልኝም ነበረ አይደለ? ካሜራ ብታይ ጭራሽ አትፈልጅልኝም ነበረ። እና አሁንም እንደዚህ የማደርገው ያው ለእኛ እንድንማማርበት ነገሮችን እንድናረምበት ነው። ስለዚህ ያው ቃል በገባሁልሽ መሰረት ያለውን ነገር በተቻለኝ አቅም ልረዳሽ ዝግጁ ነኝ። በጣም ይቅርታ፣ ለእሱ ክፋቴ ነው። እንደዛ ማድረግ አልነበረብሽም፣ እንደዚህ ማድረግ አልነበረብሽም። እሺ፣ አሁን ካሜራው የት አለ ካሜራው? ያው ጠርቤ ተቀመጠ። አይደለም እኮ እንደዛ አይደለም።